ደህንነቶች ነበሩ ይመረምሩ የነበሩት እየደበደቡላ ነበር። እኔ ግን በደንብ ደብድቦ የነበረ ምርመራው ሲደረግ የመጀመሪያው እንግዲህ እንደ ሰማያዊ ያንን ትግል ስንጀምር ዱላም ጭምር የተነሳው ብሔርህ ምንድን ነው ሲባል ኢትዮጵያዊ ምናምን ብለን ስለተናገር ነው። ያው ብሔር ምንድን ነው ብሎ ደህንነቱ ጠይቀ ኢትዮጵያዊ ስል እንደ ኢትዮጵያዊ ትላለህ ብሎ ነው መጥቶ የደበደበኝ። ሌላም ሶስት ሰዎች ሆኖ ነው መጥተው በካቴና በዱላ የደበደቡኝ። ከዛ በኋላ ሁሌ ነው በቃ ሰላማዊ ትግል አደርጋለሁ ብለሽ ሰልፍ ለመውጣት ወጥተሽ አደባባይ ላይ ታስረሽ፣ ግን እንዲህ ሊያቃጥሉ ሲሉ ይህንን ሊያደርጉ ሲሉ እያሉ በተለይ ሰላማዊ ሰልፍ ሰላማዊ ነው ብሎ ይወጡ የነበሩ ብዙ ዜጎችን የሚያስደነግጥ ነበረ። ለምሳሌ የኮንስትራክሽን ሎደር ዶዘር ምናምን ሊያቃጥሉ ሲሉ ያስኳቸው ትራኮቹን ሲያቃጥሉ ነው አገኘኋቸው ብሎ ነው ፖሊስና ምናምን ለፍርድ ቤት ክስ የሚያቀርበውና ዝም ብሎ ቶርቸር ነው የራሱ ንጹሐን ዜጎች እንዲጨፈጨፉ ያደረጉ እሱን የሚመጻደቁበት እኮ ናቸው። በ77 እና ከዛ በላይ በረሃብ ያለቁ ወንድሞቻቸውን እህቶቻቸውን እናት አባ ልጆቻቸውን ጭምር ለእርዳታ የሚገባ ምግብ ሽጠው መሳሪያ ገዝተው የሚያስጨርሱ ናቸው። ለሰው ልጅ ምንም ደንታ የሌላቸው ናቸው። እና ስለ እነሱ ከኛ በላይ ማንም የሚገልጸው የለም እኮ ከኢትዮጵያውያን በላይ ማለት ነው። ለአሸባሪ ድርጅት ይህንን ነገር ማያዳግም መልስ ማንሰጥ ከሆነ 40 ዓመት 50 ዓመት በዚህ ቀጥለዋል። ወደፊትም ገና ኤየርስ ቱ ካም ማለት ገና ብዙ ዓመታት በዚህ አይነት ነገር ውስጥ መቀጠላችን አይቀርም። እና ስንዴም ያኔ ሰጡ የነበሩ የውጭ ኃይሎች ነበሩ ለረሃቡ ለምናም እሱም ቀይረው መሳሪያ የሚሸጡላቸው የነበረው እነዚ ኃይሎች ነበሩ። መንግስትም ከሆኑ በኋላ ሌሎቻችን መከራ ሲያስፈሉ የነበሩ እነዚ ኃይሎች ነበሩ። አሁንም የሚደረገውን የሽብር ድርጊት እያገዙ ያሉት እነዚ ኃይሎች ናቸው። ጦርነት የገጠመው አይ ቲንክ ከውጭ ኃይሎች ጋር ሳይሆን በእኔ ድህነት ነው። ድሃ ስለሆንም ብቻ ነው እጃችን ለመጠምዛዝ ሌላም ሌላም ነገር ለማድረግ የሚሰፍሩልን ነገር እየቆጠሩ እንትን የሚያደርጉት። በዛ መጠን ደግሞ እኛ ሉዓላዊነታችን አይ ቲንክ ማስተፈር የለብንም። ለዛ ቆርጠን መነሳት አለብን።